አምላክ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ወላዲት አምላክ ንግስተ ሰማይ ወምድር ክብር ለሷ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እግዚአብሔር ያከበራቸው ሁሉ ክብር ለነሱ ይሁን። እግዚአብሔር አምላክ ስሙ የተመሰገነ ይሁን። እንግዲህ የጤፍ አጨዳ ሰዓት ላይ ደርሰናል። ይሄ በነብይ እግዚአብሔር ቅዱስ ሄኖክ የዘመን አቆጣጠር በሰኔ 5 ላይ የተዘራ ጤፍ አሁን ህዳር ገብተናል። ያለፈው አመት ጥቅምት ወር ላይ ነው የታጨደው። አሁን ደግሞ ህዳር ላይ ነው። ያው የጊዜ እጥረት ስላጋጠመን የሰውም ስብስብ ስለፈለግን ትንሽ ዘግየት አድርገናል። ይሄው እንደምታዩት ጤፉ ከኋላይም ከፊቴም ያለው እሱ ነው። ያው በዛሬው ቀን አያልቅም። ሌላ መሬት ላይ እንደዚሁ ጤፍ አለ። ይሄ ተቀላላ ወደ ገበያ የሚወጣ ጤፍ ነው። መሃለኛው ጤፍ ከዚህ በፊት ያሳየኋቸው ምስል ቀረጻ ላይ ወይን ጽጅ የመሰለ ጤፉን ያሳየኋቸው እሱ ግን ለዘር ለሚቀጥለው አመት ምን እንጠቀምበት ማለት ነው። እዚህ መሬት ላይ አሁን ባስቸኳይ የፈለግንበት ምክንያት ሽንኩርት አለ። ሽንኩርቱ ስለፈላ መተከል ስላለበት ቶሎ ጤፉ ተነስቶ ከዚህ ቦታ ላይ ቦታውን ለሽንኩርት ይለቅልናል ማለት ነው። በመስኖ እንደ እግዚአብሔር ፍቃድ ሙሉን ይሄ የምታዩት ከኋላይና ከፊቴ የምታዩት ሙሉን መሬት ነው በዚህ አመት ሽንኩርቱን እናደርግለት ማለት ነው። ሽንኩርትም አለን በዚህ አመት በጣም ትኩረት እናረጋለን። ስንዴ አለን። ስንዴውም በጣም በሚያምር ሁኔታ ነው ያፈራልን ፍሬ። እሱንም ያለፈው አመት በመስኖ ተደርጎ ነበር። አሁንም እንደዚሁ በመስኖ እናደርጋለን ማለት ነው። ስንዴውን ሙሉ መሬት ይሄት ያው በመስኖ ሞክረ ነው ስለተሳካ አሁንም ደግሞ በመስኖ በዚህ አመት ይደረግለታል ማለት ነው። እንግዲህ ጤፉም እንዳልኩት ወደ ገበያ ነው የሚወጣው። ያው በተኩሉ እንደም የማህበሩ አባላት መጀመሪያ ላይ የሚደርሰው ከዛም በኋላ ደግሞ ያው ወደ ሌላው ህብረተሰብ ደግሞ ይደርሳል ማህበሩ ጋራ ከዛም ደግሞ ይያለ የአብርሃም እንግዶችም በትክክል እነሱም ጋራ ይደርሳል ማለት ነው። እንዳልኩት አጨዳው በዛሬው ያልቀም። ትናንትና ደግሞ በቆሎ ውስጥ ገብተን ቅጠል ማለት እንትን ያላፈራውን ግንድ ብቻ ይዞ የቆመውን ያነሳን ያጸዳን ነበር። ከብቶች ስለሚኖሩን ለከብቶች ደግሞ የሚሆኑትን ሳሮችም ደሰብስበን ያከማቸን ያስቀመጥን ነው። ከብቶቹ ሲመጡ ያው የሚበሉት እንዳያጡ ምናዘጋጀውን ነገር ለነሱ ያዘጋጀን እንጠብቃለን ማለት ነው። እንግዲህ ባቄላንም እንዳሳየኋችሁ ባቄላውም ትናንትና እንደዚሁ በሚያምር ሁኔታ ላይ ነው ያለው እየደረሰ ነው። እሱንም ቀጣይ ሰኔ ወር ላይ የሚቀጥለው አመት ላይ ሰኔ ላይ እንዘራዋለን ባቄላውንም ራሱ ማለት ነው። ለአረምም ጥሩ ነው። በደንብ አረም እንዲወጣ የሚያደርግ እንትን ነው አዝርት ነው። እሱንም እንጠቀማለን ማለት ነው። ይሄ እንግዲህ እንደምታዩት ይሄው በሙሉ የማህበሩ አባላ ያጨደ የሚገኘው በጣም ደስ የሚለው በደንብ ያዘ ፍሬ ይዟል። ደስ በሚል ሁኔታ ላይ ነው የሚታየው። እንደዚሁም ደግሞ አረም ደግሞ ያጠቃውን ቦታ አለ። የዚህንም ችግር ደግሞ ምን እንደሆነ ባሁኑ ተደርተናል። በሚቀጥለው ደግሞ እናስተካክላለን ማለት ነው። አሁንም እንግዲህ በዚህ በጋወር ላይ ምን እንደምናረግ ደግሞ ምን እንዳመረትን
من يحل سبسبن من يحل قبي على اندوالن وزته يهنن نساوقالن معناتنا فاحون ساعات انغدي بتام طيف تودوال كيلو ودا 60 بر انغدي طيفو ياو ودنت الله 60 بر بكيلو معناتنا بتام تودوال بتام تغانوال اونت لمناغرنا برقت كفتني على فاتالو غنيا تتقامي غبريو ايونن بيي نغراچوالو بزوك زياو غبريو امرتو لنغاديو نو ميساتو لبالا حبتو نو ميساتو بالا حبتو دمو انغدي بميفلقو مسكو ملكو اترفو بت انتن يلوالي بتام دكام يالو نغر نو راساچن زي غارا يمحبروا بال هونن بوبوتاو لا هونن يايينو نو اندو منيا بهبرت يسرى نو سلهونه نو ياو ገበሬ ደሞ ሲሆኑ ያው ጥቂት ሆነው ነው ያንን ይሄንን የሚያህል መሬት ላይ ሆኖ የሚሰሩት ማለት ነው። እንግዲህ አጨዳው ይሄን ይመስላል። ጨረሻውንም እያሳየን እንመጣለን። እንኳን ደስ አለን። ሰው የዘራውን ያጭዳል ይባላል እንግዲህ መጽሐፍ ቅዱስ ይላል። ያው እንደምታዩት ተቀራላ የማህበራው አባላት ናቸው። ዛሬ መተን የተወሰነውን ስራ ለመስራት ነው። በዛሬው ለት ሁሉ ነገር ያልቀም ይሄን ይመስላል እንግዲህ እንዳልኩት ዋጋ ያስከፍላል ግብርና እና በመሐበሩ ተመድበው ይሄን ከሚሰሩት አንዱ እዚህ ከጎን ያሉ ብርሃነ ትንሳኤ ይባላሉ እንግዲህ እስቲ ስለባለፈው አመትና አሁን ያለውን ለውጥ ምንስ ተምረናል ባለፈው ምን ስተተሰረና አሁን ደግሞ ምን ለውጥ አለው ቀጣይስ እንዴት ይሆናል የሚለውን ደግሞ እሳቸው በዚህ ቦታ ላይ ተመደቡ እንዳልኩት ብዙ ነግራችኋለሁ ከዚህ ቀደም አንዱ ናቸው እሳቸው አምስት ወይም ስድስት ይሆናሉ በዚህ ቦታ ላይ ተመደቡ ይመጣሉ ሰኞ ይመጣሉ አርብ ነው ተመልሰው ወደ አዲስ አበባ የሚመለሱት ማለት ነውና እንግዲህ እዚ ያው በርግጥ ቦታው በጣም ደስ የሚል ስሜቱ አካባቢው በጣም ደስ የሚል ነገር ነው ያው መኖሪያ ቤት ውስጥ ላይ መብራት የለም በሶላር ነው ያለው እንግዲህ ያን ሁሉ የማህበሩ አባላት ይሄን ሁሉ ተቋቁመው ነው ያሉት ማለት ነውና እስከሳቸው እንድንሰማው ያህልው እንደው ምን ይመስላል አሁን ሁለተኛ አመታችን የሙከራ ጊዜ አሁን ደግሞ ቀጣይ ቀጥታ ወደ ስራ ምን ገባበት ነው ብያለሁና እስቲ ወደ ብርሃነ ትንሳኤ ብርሃነ ትንሳኤ እንግዲህ ሳልቻው እርሶ በዚህ ግብርናው ይሄን ሙከራካት ማድረግ ከጀመረ ጊዜ ጀምሮ እዚህ ቦታ ላይ ያሉ አንዱ የማህበሩ አባል ነው እና እንደው ወደዚህ ለመምጣት እንደ መጀመሪያው ነው ስለዚህ ስለዚህ በርግጥ ልምድ አለዎት በእርሻ ዙሪያ ወደዚህ ቦታ ላይ ተመድበው ራስዎት ማለት እዚሁ ሁሉን ተብሎ አይደለም ግን በራስዎት ፍላጎት ነው ይሄ ምንድነው ያነሳሳውትና ወደዚህ ግብርና ሊመጡ የቻሉበት ምክንያት እግዚአብሔር ይስጥልኝኛ ወደዚህ እንድመጣበት ማላማ እናንተ ነው ያው በግብርናን ባደግበት ተረስቼ በጣም ትቼ ነበር ያው እንግዲህ በማህበሩ ምክንያት እዚህ ያለውን በደስተኝነት ለመስራትና ለማገልገል በጣም መስኖና መጀመሪያ መስኖ ለመስራት የጤፉን ያለውን ይነገረን አንድ መሬትና ተሷን ለመስራት እሺ የተስፋ መላጋ ያለውን ነገር በደስታ ተቀብለናል ያለውን ነገር ደግሞ ከመሬት ሁኔታ ጋር አልተግባባንም ነበር ሁለት አመት አሁን ቀጣይ በመስኖም ሆነ ለማስተካከል ዝግጁነት ብዙ ነገሮች የሚያስፈልግልን ነገር አውቀናቸዋል ዘሩንም ልውጥ እንድናረግላቸው አሁንም ውጤቱ መልካም ጥሩ ነው ያለው አያዝ አረሙም ከጊዜው አንጣርና የመሬት ሁኔታ ስለሚይዝ እሱንም ለማስተካከል ተዘጋጅተንበታል በጣም ደስ የሚል ነው እኔ በደስታ እርሻ በጣም እወዳለሁ ከምንም በላይ በጣም እወዳለሁ እኔ ደስተኛ ነኝ ከምንም በላይ ነው ያው እንደምደሰትበትም ተወተው ሁኔታ ጋር አልተገናኘንም ግን አሁን ወደፊት እንደምደሰትበት እንዴት አልተገናኘንም ሲሉ ከቦታው ሁኔታ ጋር መሬቱ ውሃማ ሆኖ የሚዘረው ዘርና ከሰዓቱ ጋር እያዘነ አተው በጣም ከዛ ወደ ኋላ የጎተተብን ውሃ ያዘው ጤፉን ወደ ኋላ የማስቀረች ይሎታል ስለዚህ በወቅት በወይና መስጠት ወይ በጣም ያስፈልጋል በወይ ነው መዘራት ያለበት ውሃው ጠፍሎትን ጤፉ ከዛ አይወርቅም ቀጥ ያለ ጤፍ እንድናገኝ ተምሬበታል በጣም ደስ የሚል ነው መጨረሻው ያው ወደፊትም አሁንም በመስኖ በጣም እናሳያቸዋለን በጣም በዝግጅነት
ደስተኛ ሆኜ በጣም ለማገልገል ነው ዝግጁ ሆኜ ታጥቄ ተቀብጫለሁ። እኔ አብዛኛ ታይገበኝ ወደዚህ ጋር የመዳናም ለቅድስት ድንግል ማርያም ማህበር ለማገልገል እንደ ይሄ በጣም ከምኒ በላይ ከአይምሮ በላይ ነው ደስ የሚል ነገር እና የነንም ደግሞ ነበር ከማለት ሰርቶ ማሳይቶ ሁሉ ነገር ለማድረግ ነው እንፈልገው በኒ ስራ ብቻ ከሆነ ወንድሞች አሉ ከነሱ ጋር ያለውን ነገር ተተባብረን ባንድ ለውጥና አሁን ሽንኩርት ነው በዚህ በዚች መሬት ላይ አሁን ለመትከል ዝግጁ ይሆፈሉም ያስደረግ ነው ሙሉ ሽንኩርት እናረጋዋለን እዛ ጋርም ነይ ሽንኩርት እና ስንዴ ምናምን በደንብ አድርገን ነው የምንዘረው እና ለማህበሩም ሆነ ለህዝቡ ጥሩ ምርት ተማዳበሪያ ነጻ የሆነ ሁሉን ነገር ደስ የሚል ህመምን የሚፈውስ በሽታን ሁሉ ነገር የሱካር ምናምን የሚፈውስ እንዲያረግልን መድኃኒት ነው እምነታችን ስለሆነ ቢያንስም ሁሉም ነገር መድኃኒት ነው ብለን ነው እኛ የምንሰጠውም ያለውን ነገር መድኃኒት የሚያረግልናል እምነታችን ነው። ይሄን ለማድረግ ዝግጁ ነን። እኔ አንደኛው በጣም እኔ ደስተኛ ነኝ ከምንም በላይ እኔ እንጃ ጥሩ ግን አሁን እርሶ ክፍለ ሀገር ነበሩ ስለ ግብርና ያውቃሉ ለምን ወጡ ከክፍለ ሀገር ለምን ወጡ አሁን ያው ተመልሰው ደግሞ ያው ወደ ማህበሩን ሲቀላቀሉ ደግሞ ያው ወደ ግብርናው በራስዎት ፍቃድ መጡ መጀመሪያ የወጡበት ምክንያትስ ምንድነው ከክፍለ ሀገር ሲወጡ ወዴት ይሄዳሉስ ብለው ያሰቡት ነገር ነበር ዘርስተል ግብርናውን ጠልተውት ነው ከዛ የወጡት ወይስ ምንድነው መነሻው አዎ የመጣው ለሰርግ ነው ለሰርግ ነው አሃ አዲስ አበባ ለሰርግ መጥቼ እኔ አዲስ አበባ የኖር ነው ለትንሽ ነው ለአዲስ አበባ መጣን ሰርግ ነው ዞ አክስታችን ጋር ተቀምጬ ከዛ ተሌላ ሰው እዛ ስራ ምሰራ ነበርች አንባ ዘታችን ደሞ ከሀገራቹ አንድ ሰው የሚያስፈልገው እዚጋ ሆቴል አላት እዛ ጋር እየተላላከ ተገቢያ የሚገዛልን እንደናንተ ያለ የታመነ ምናምን ያንቺን ዘመድ ብታመጪልኝ ትላት ወደ ሆቴል ቃ መግዛት ምናምን እሷ ትገዛ ነበር ለሷ ጓደኛ ሆኜ አንድ ይካባለች በሷ መግዛት ጀመር ከተማውን ለመርኩት እንዴት ተመላ ምናምን በዛው ቀረው ከዛ ሲል ያለ ቀረ ምንም ዝብ ለመርኩ እንጂ እርሻውን ሽሽት አይደለም ሽሽታ አርብ ቀን አርሼ ቅዳሜ ነው ተሰፍሬ ነው ታርሱዬ ማለት ከዛ ምን ሆነ መሬቱስ ማለት ተዘራበት ወይ ይጠይቃሉ ማለት ምን እንደደረሰ ብላችሁ አሉ የተቀበሉት አለ አሉ ወንድሞች አሉ የታላህቶችም ልጆች አሉ ጽር መሬቱ አርግቷ እናታችንም ያው ትንሽ አርክታለ እነሱ ናቸው እንት የሚሉት ችግር የለውም እኔ ነበርኩ መጨረሻ አዲስ አበባ ብዙ ጊዜ ሆኖኩ ማለት ነው እዚህ ከመጡ ስንት ጊዜ አሁን ወደ 17 አመት ላይ ነው ትቻለሁ ግን አሁን በጣም ደስ ብያለሁ የራሳውን ወደ ኋላ እንደገና ወደዚህ ተመለስ በቃ ያለው ነገር ፍቃድ ስለሆነ በደስተኛነት አሁን በጣም ግን አንድ ነገር ማለት አሁን ከቦታ ቦታ ይለያል አንድ አዝርት ሲዘራ ቆላማ ደጋማ ታብሉ አይደለ ወዘተ አሁን እኛ በቆሎ እዚህ አካባቢ ስንተክል ሰው እንዴት በቆሎ ይሆናል የሚል እርሶም አንዱ ነው አይሆንም የሚል ነገር ነበር ምክንያቱም ቦታ ይመርጣል በማለት ማለት ነው ወይና አዎ ወይናማ ደጋ ነው ይሄ ብርዳማ ስለሆነ በቆሎ ሙቀት ይፈልጋል ይሄ ደግሞ ለታምር ነው ደግሞ አያዙም በጣም ይሄ እዛብየር ስራ ስለሆነ መሬቱንም የፈጠረ እዛብየር ስለሆነ ነው እንጂ መሬቱ በጣም ስንዴ ባቄላ ገብስ ብቻ ለመዝራት ብቻ ነው ይሄ መሬት የሚሆነው ሌላ ነገር ማንንም ያስባል ብሎ ጤፍም ሊሆን ይመርጣል እነሱም ብዙም እንትን ስለሌለበት ግን ለጤፍ ለእንትን በወቅቱ ተዘሩት በጣም ያገለግላል ግን እነሱ አላመረቱበትም በወቅቱ በዚህ ቦታው ላይ ማለት ነው ግን ይሄ በቆሎ ምናምን ማንንም ያስባው ራሳቸው ለነሱም ይደንቃቸዋል እንዴት እንደሚሆን ለኛም ራሱ አያዙ ራሱ ክፍለ ሀገር እንደ ክፍለ ሀገሩ ራሱ ነው የሚይዘው እርሱ የነበሩበት በቆሎ እንትን ይሉ ነበር አዎ እንዘራለን ዘሩ ነበር በጣም ይዘራል አዎ በጣም እንትን ይላል በቆሎ ግን እዚህ ላይ በጣም ሆይ ሆይ ሁኔታውን ይቆያል ቢያንስ 3 ወር ነበር መቆየት ያለበት ግን እዚህ በጣም እየጎየ ነው የመሬቱ ሁኔታ ነው መያዝ ይዞታል ግን ለመድረስ ያለው ፍጥነት ነው እንጂ በጣም የለለ አያዙ በጣም ደስ የሚል ነው ያፈራል ግንዱም ብዙ በጣም ደስ ይላል በጣም መልካም ፍሬ ያለው በጣም የሚያስደስት ነገር ይሄም የዛህር ስራ ስለሆነ ነው እንጂ ሌላ እነሱም አርገውትም አይሆንም ሲጀምር እኛ በእምነትና ያለውን ነገሮች ይሆናል በቃ ይታዘዛል ስለተባለ ያው ያለውን ነገር ታዟል በቃ በጣም አሁን የሚጠበቀው ከኛ መስራት ብቻ ነው እኛ ሰርተን ሁሉን ነገር እንዲሰሩ ማድረግ ያው ያሳየን ነው በዚህ በጤፉ ዙሪያ ደግሞ ልጠይቆት እንፈልገው ያው በጣም እዚህ ጋራ አረም የተጠቃ ነገር አለ እዚህ ጋራ ምን እንድነው የደከምንበት ወይ ምንድነው
የተሳሳተ ነው ነገር ማለት ለሌላውም ትምርት እንዲሆን አይደል ለቀጣይም ደግሞ ለኛ ለራሳችን ትምርት እንዲሆንን አሁን እዚች ጋራ የተወሰነች በጣም አረም ተጠቅቷል በጣም ትልቅ ሩጫ ሲደረግበት የነበረ መሬት ስለነበረ ማለት ነው በአረም ዙሪያ ምንድነው እዚ ጋራ አሁን ድክመት ብለን እኛ ማስተካከል አለብን ብለው የሚያምኑት እርሶ ትክክል ያው ያለው ነገር አዘራርለ ነው ይቸኩለን የምንዘራው ነገር መጀመሪያ ኤን አረም ለማሸነፍ ትንፈልግ እርጥበት ያስፈልጋል መጀመሪያ ይዘራለታል አረሙ ይበቅላል ከዛ ያንን ያለ ማረጋችን የመሬት ዝግጅት የመሬቱን ዝግጅት ነው እንደዛ ሆነ እንኩላ ላይ ቸኩለናል በዙ ብዙ ስራ ስላለ የጥድፊያ ነገር ነበር ማለት ቶሎ በቃ ሩጫ ብለን እኛ ያለም ስላረግ ነው እንጂ እንደዚህ ሰጠን በስራ ስራ ብናረገው በጣም ውጤታም ከዚህ የበለጠ እጥፍጥፍ ነበር የሚሰጠን የራሳችን ስለተ ይቅርታ አዛኛው መሬት ላይ ልዩ በሆነ መልኩ ይዞታል አዎ እሱ ጤፉም ደሞ ይለያል ይሄ ጤፍና ያ ጤፍ ይለያል ሁለቱም ቀይ ጤፍ ነው ቀይ ጤፍ ነው ግን ይለያል ምን ልስም ሳለው የጤፉ ወይስ ከየቦታው የቦታው ሁኔታ ጤፎቹ ይለያሉ አሁን ጎራ የዛ አይነት ከሆነ ቀይ ዘር ጎራ ደሚባል ዘር አለ በጣም ምርታማ ነው ይወልዳል ምርት ከምንም በላይ ይሄም እንት ይላል ግን ያኛው ልዩ ነው ለጭ ለከብቶች ጭድ ብቻ ነው ብዙ ላይበሉት የሚችለው እንጂ ግርዳፋ ነው ግን ለምርት በጣም አለው ይሄ የጠፋ ዘር ነው ድሮ እኛ ጋርም ራሱ ይፈልግ ነበር እኛ በተስፋዬ ጋር አይጠፋም ነበር ባለፈውም ጠይቄ ነበር ግን ጠፋ በጣም ተምንም በላይ ምርት አለው ያጤፉ ማለት ጠፍቷል የለም አሁን ይሄ ያ ገበያ ላይ አይውልም ይመስለኛል የለም ጠፋ አሁን ዘር ነው ምናበዛው በዛ ዙሪያ በሱ ዘር ነው ምናበዛው አሁን ይሄ ነው ገበያ ላይ የሚውለው ይሄ ነው ገበያ ላይ ያለው እንጂ እዛ ላይ ያ የለም ይሄ የለም በጣም ምርታማ ነው በጣም ከምንም በላይ ያመርታል ና ፍሬ ነው በቃ ሁሉ ነገር ፍሬ ነው እሱን እንፈልጋለን አሁን በጣም አግንተናታል እሷ እንድናራባት ነው እንፈልጋለን ማባዛት ማለት ነው ማባዛት እንፈልጋለን በጣም ደስ የሚል ነው ቀጣይ አሁን ቀጣይ ሰኔ ወር ላይ ይሄ መሬት ነው ጤፍ የሚዘራበት የትኛው መሬት ነው አሁን ያንኑ ቀዩ አንጤፍ መስጠቀም ያ በቆሎ ያለበት በቆሎ ላይ ያለው ለእንዘራው የመሬቱ ስም ደግሞ ስያሜዎች አላችሁ አዎ መሰረትና መሰረተ ምስጋና ያኛው መሰረተ ምስጋና አዎ ይሄኛው ደግሞ ማለኛው በረከት ይሄኛው ደግሞ ቃል አዎ ያ በቃል አዎ ራስዎ አዲስ ስለሆነ ቃል አዎ እነሱ ናቸው እዚ ላይ ዳንስ መሬቱን ለማከል አዎ ይሄንን መሬት አሁን አረሙን እንግዲህ የማሸነፋውን በሽንኩርቱ እናረጋለን በባቄላ አዎ በባቄላ መሬቱ እንደሚታደስና ቅጠሉ ትረግፍ አረሙን የማጥፋት ችሎታለው ባቄላው ማለት ነው በሱ እናከራዋለን ብዬ እንግዲህ በዛ ይርፍቃል ይሄን እናስባለን እና እዛ ጋ ጤፍን ዘራበታለን የመሰረቱ የመሐለኛው የበረከት መሬት ማለት ነው አዎ እሱን እንዘራለን ብለናል እንግዲህ በዛ ይርፍቃል ያለውን ነገር ዋናው ክረምት ላይ ጤፍ ብንዘራና ስንዴ ብንዘራ በጣም ያዋጣናል ይሄንን ብለናል እንግዲህ ያዘጋጀንለት ያው በአረሙ ዙሪያ ነው እንግዲህ አሁን ይሄ ነው ስተት የሰራ ነው ስተት ቀድሞ መሬቱ በቂ እንትን አላገኘም ክትትል አላገኘም ይሄ ነው ይሄን የፈጠረው ማለት ምክንያቱም ብዙ ስራ ነው በዚህ መሬት ላይ ብዙ ሰዓታችንን ፈጅተናል አረም ነቀላ የማህበሩ አባላትም እዚህ በተደጋጋሚ እየመጣ ይሄንን ጤፍ ለማዳን ብዙ ርብርብ ስለተደረገ ብዬ ነው ስለዚህ ከዚህ የተባረነው ስተት መቼም የሚቀጥለው አመት ይደረጋል ብዬ ማለት አይደል ይስተካከላል ይሄን ልናስተካክልማ ዝግጁ ሆነናል በቃ ይሄን ማዘጋጀት ያለብን መጀመሪያ ቅድሚያ ከመዝራታችን በፊት አንድ ወር ጊዜ ነው የምንሰጠው ለዚህ ማዘጋጀት ማለት ባዶን ሆኖ ማለት ባዶ እንደሆነ ሙሉውን አዘጋጅተን ፓምፑ ዝናብ እንኳን ባይጥል ፓምፑ መሬቱን በጥቅላላ እንዲበሸቅት ለሳምንት ለ15 ቀን ተወልና አረሙ እንዳለ ግልብጥ ብሎ ይወጣል ከዛ እንደረድራለን ለዘር ከዛው ዳን የምንዘጋጀው እንጂ እንዲህ እንትን ያለ በቦካ ላይ እናደርገው ቀጥ ያለ ጤፍ ኖርማል ራሱ የጠበቀ ጤፍ ነው አረም አይወጣም ኖርማል ራሱ ነው እንትን የሚለው ማለት ነው ያን ለማዘጋጀት ያው የስተዛሮን ያው እንግዲህ በትምርት አሳልፈናል የሁለት አመት የሙከራ ጊዜ ብዬ ነው ማምነው ብዙ ነገሮችን ሞክረናል ብዙ ነገር እንደሚሰጠን አይተናል አይደል ከዛ አሁን ቀጣይ የሥራ ሂደታችንን እንዴት እናደርገው ይያልን እየተመካከረን እቅድ እየወጣለት ቅድመ ዝግጅት እየተደረገለት ነው የሚሰራው ማለት ነው አይደል አዎ እሱ ነው አዎ የሥራ ምድብም አላችሁ ሁላችሁም ባሁኑ የሚለየው አይደል አለ በመስኖ ላይ ማን የተመደበ በአትክልት በአዝርት ላይ የሚለው ምርት ስብስብ ክፍል የተባለ ሁሉ እንዳቀሙ ሁሉ መስመር ያዘ ነው እውነት ነው አይደል በቃ ያን መስመር ግዝ ማለት ነው ይሄ ከሆነ ያለው ነገር ህብረታችንና አንድነታችን አንድ ነው እጭ ነው ምን ሰራው ባንድ ነው
ግን እሱ እዛ ቦታ ላይ ሆኖ የደረሰለትና ይሄንን ነገር ነው ብሎ ለማዘጋጀት ነው ያኛው የተሰጠው ግን ተንሰራ ባንድ ባንድ ነው ሆነን ምንሰራው ማለት ነው ባራቱን ቦታ ላይ ተመድቧል የሱ ድርሻ ነው የሱ ምናምን ብለን ታነን ልክ ለድርሻው በደረሰበት ሰዓት ይሄንን ነው ብሎ የሚያዘጋጅበት አስብሉን እዛ ላይ ጤፍም ሆነ መስኖም ሆነ ሽንኩርትና ምናምን እዛ ጋር ከብቶች እርባታም ሆነ የከብቶች መኖና ከብቶቹን በንጽህና እንዲኖር እነዛን እንዲቆጣጠር ነው እንጂ ብቻውን እዛ ጋር የሚያደርገው ነገር በሚኑም ሆነ በምን እናግዛለን ሁሉን ነገር እንሰራለን ግን ዘርፉን ባለበት ቦታ ላይ ያስፈልጋል ብሎ እሱ አተኩሮትኛ ወደ ስራ ብንኮን እሱ አተኩሮት እንዲያርግ ብቻ ነው ፍላጎታችን ማለት ይሄ ያለመሆኑ ነው እንጂ እስከዛሬ ምን ሰራው ባንድ ያርገን ዝብለን እዚህ ትጎዳ እዛ ትጎዳ እዛ ነበር ያደርገው ያንን ለማድረግ አሁን እቅድ ያወጣንለት ያንን ለማገባደር ነው ይሄን መሰረት ያብጅተንለታል ተናርምም ያለው ነገር በወቅት እንዴት አርጎ እንደሚሆን አረምን ለማጥፋት ነው አሁን ዝግጅነታ የዘንድሮ ስራችን ማለት ነው ብዙ እቅድ የሚጨርስ ስራ እንዳይኖር ነው እቅዳችን ይሄን ሌላው እንግዲህ አሁን የኛ ለየት የሚያደርገው ከዚህ ኬሚካል ማዳበሪያ ነጻ የሆነ ነገር ነው ከዚህ በፊት እርሱም በግብርናው ላይ ያሉ ይሄንን ይጠቀሙ ነበር መሬቶት ላይ ነው እኛ ወንድም አለ አንድ ትልቁ ወንድማችን የግብርና ሚኒስተር እና በጣም ይጠቀማል ለጤፍ እና መሬቱ ወክረናል መሬታችን በጣም አብዛኛው የሞተው በማዳበሪያ ነው ከዛ ሞተ ማለት ያንን በሞተ ማዳበሪያ በሌለበት ሰዓት ምንም አይወጣም ለቃ 50 ምናምን የሚወጣው የነበረው 25ም ገና ወደ 15 እንደገና ዝቅተኛ ነው ይወረደ የሚሄደው በጣም እስከ 80 እስከ 100 ድረስ የሚወጣው አሁን ዜሮ በዜሮ ነው የሚወጣው 50 ጭነት ራሱ ለማውጣት 40 ጭነት ለማውጣት 40 ኩንታል እንዲህ ነው እየተንቀጠቀጠ የሚወጣው ማለት ነው ያው ለቀለብ ከየትም ብሏል ግን መሬቱ ሞቷል በማዳበሪያ እንትን ብሎት ማዳበሪያው ደግሞ ውድ ሲሆን ተው ነው መሬቱን አንዳንድ ሞክረናል በጣም ግን ድሮ በጀመሪያ እንትን ሳይባል እሱ ያው ግብርና ነው ተምር ያለው ብሎ ያለውን በማንኛውም በኬሚካልና በአረም መርዝ ሲረጨው መርዝ ራሱ እንኳን አይደለም ማዳበሪያው መርዝ ይጥል ለማጥፋት የሚጠቀሙ መሬቱ ራሱ በጣም ባለጌ ነው በጣም እየተበላሸ አሁን መሬቱ የሞተ መሬት እየሆነ ነው በጣም አሁን እሱ ትንሽ የሚያበላል አለማዳበሪያም ቢሆን መጋቢት ማዚያ ግንቦትን ሲጥል በጣም እናመርታለን ያለማዳበሪያ በጋ ስለዚህ ምን ዘረው ማለት ነው መጋቢትን ከመጋቢት ጀምረን ማዚያን ግንቦትን ማሽላዎቹም ደግሞ በጣም የሚገርሙ ቆንደል ይባላሉ ጎሮንጆ ዋዮ በጣም ነጭ ለላይ ተጤፍ የበለጡ ህላቸው በጣም ምርጥ ምርጥ እነሱን አሁን በራህ በሚንሳት እነሱን አመጣቸዋለሁ አሁን እኛ መሬት ደና መሬት ትናገኝ እንደዚህ ያለ ወይና ወደጋ ላይ ቆንደል የሚባለው ግን የመጋቢት ከሆነ እዚህ ላይ ሊሆንም ይችላል ወፎቹ ካላሸገሩ ቆንደል የሚባለው በጣም አጭር ነው አንዱን ራስ እኮ አንዱ ራስ ብቻ አንድ ነው በቃ እንደዚህ ነው ግን ሲጽሉት ራሱ በጣም ይሄ መሬት ከምንም ከመቶ ወጪ ነበለ ይወጣል እና በጣም ምርታማ ነው ውስጡ ሁላ ቂንድ ምናምን የለውም ቁልጭ ብሎ ነው የሚወጣው ቆንደል ነው የሚባለው በጣም ምርታማ ነው ጎረንጆ ዋዮ በጣም አባሶ የሚባሉ በጣም ወደ 6 ህሎች አሉ ንጹህ የሚባሉ ማለት ነው እንዲህ ነጩ ህል ካይሆን በበረሃ በሌሎቹ ዘን በእኛ ጋር የሚመረቱ በጣም ምርታማ እህቶች አሉ እነሱ ለመዝራት ጥሩ መሬት በረሃ ላይ ያሉት ቦዳማ መሬት እንደዚህ ኮትቻ መሬት ካይሆን ደና መሬት ላይ እንፈልጋቸዋለን አሁን ያኛው መሬት ይሆናል ለሱ በልግላ ሆነ በመጋቢት ላይ ብንዘራው አዲስ ትኩስ መሬት ስለሆነ ሁለቱ መሬት በጣም ይሆናል በጣም ከምንም በላይ መረታ ግን ወፍ አድራሽ ምናምን ስለሌለ ወፍ ያው ቆሞ ለመጠበቅ ነው እንጂ ብንዘራው ሰኔ ላይ ብንዘራው ራሱ ነሐሴ ላይ መስከረም ላይ ይቆረጣል ግን ይጠቁራል ለምግብ ብቻ ለገበያ ይሆን ያው ከአዝርት ይለያያሉ ቦታ ይመርጣሉ ወዘተ ወቅት ይጠብቃሉ እንደው በመጨረሻ ላይ ምሎት ያው እንደው ለገበሬው ምን ያስተላልፋሉ እርሱ አሁን በማዳበሪያው በኬሚካል ማዳበሪያ ውስጥ ነበሩ አሁን ደግሞ እዚህ ጋራ ምንም አይነት ነገር አንጠቀምም እና የቆላማ ዳጋማ ተብሎ የሚመረቱ አዝርቶች የሚዘሩ ፍራፍሬዎችም ወዘተ አዝርቶችን አሁን ለውጥ እዚህ ጋራ ምናሳያቸው ነገሮች አሉ ሙከራዎች ለሰው ማለት ነው እርሱ እንደው ለገበሬው ምን ትምህርት ይሰጣሉ ዙሮንም ያው ገበሬ ያው በትምህርት እንትን ብሎ ስላሉ ነው እንጂ እምነታችን ያው ተሰኔ ጀምሮ ማነው ከመጋቢት ጀምሮ ጠርን ጀምሮ እናርሳለን ጠር እያስገባን እያለ እርሻ እናርሳለን ያን ተወቅቶ አላርስ እንኳን ዘንድሮ የተበላሸ መሬት ከሆነ ከጠር መጋቢትን የካቲትን እያረስነው መሬቱን የማንሳት በርሻ ማለት ነው ፀሐይ መጥቶት እየለመለመ ነበር ግን በትምህርት ደረጃ ሆኖ አሁን በለጸግን ብሎ ባረመዳይት በእንትን እያለ ገበሬው
ተጃጅሏል ግን እምነቱ ይሄ ነበር ይሄንን ቀይረን ነው የመጣነው አሁን ማለት ነው አሁን የድሮውን እምነት እኔ እንደገና በመፈጸምና ያየሁት ነገር ሁሉም ነገር ይሄ ተረስቷል አሁን ጤፍት ይዘራ ምንድነው እንዴት ነው የሚባለው አሁን ወጄ ተቀይሮ ራሱ በተሰዎች እንዴት አለማዳበሪያ እንዴት ያወጣል ምናምን ነው የሚሉት አሁን ቤትኛ ጋም አይታወቅ ነው ብራው ታሰባለሁ ማን ይወጣል ልኛል በቃ ማዳበራ ታንዘራበት አራ ችግር የለውም እምነት ያለውን ነገር ነው እና ይሄንን ነው ያልኳቸው አላመኑም ግን እንደ ህጉ መሰረትና እንደ በዚህ መሰረት ነው የሚዘራው መሬቱ ከሞተ በመጋቢትና በጠር የሞተ መሬት ታርሶ መጋቢት ላይ በልግ ከተዘራ ያበቅላል መሬቱም አረሙም ያለው ነገር ለማጥፋት ያ ዝግጁ ነበር እዛው ቀደመው ቦታችን ብንገባ ያዋጣናል በመንግስት ደረጃ ያለው ነገሮች ኬሚካል ግብርና ልማቶችን ያለው ነገሮች ብለን ካስረናል የማዳበረው እዳ በጣም ያስቸገረ ስለሆነ ገበረው ይው ወደ ድሮ ምርታችን ተመልሰናል ይሄን ይያያችሁ ወደ ቀድሞ ይወ ተመልሰናል ማለት አዎ ተመልሰናል በእግዚአብሔር ፍቃድ እግዚአብሔር ይስጥልን አዎ እኛም በእግዚአብሔር ያክብርልን እኛም ከልብ እግዚአብሔር ይስጥልን ነው የምንለውት ሰዓቶትን ጊዜዎትን ማለት ይሄ የዓለማዊ ነገር ሳይሆን ወደዚህ መተው ደግሞ ግዴታ አለብኝ ብለው ይሄንን መተው በመስራቶት ከልብ እግዚአብሔር ይስጥልን እንላለን እግዚአብሔር ያክብርልን እኔ በጣም እኔ ገና አልሰራውም እንዳሰብኩትና እንደመጣሁበት ዓላማ በብዙ ነገሮች ብዙ ይቀርብኛል ማለት ወንድ ያለ ማለት ብዙ ቅድ አለ ገና ብዙ ዓላማ አለ ማለት ብዙ ቅድ አለ ስለዚህ ግብ እናደርጋለን እግዚአብሔር ይርዳን እሱ በጣም ብዙ ነገር አለ እኔ ያሰብኩትም ብዙ ነገሮች አሉ ለምን አንደኛ ወላድታ አምላክ አረጋዊ ሴፍቲ ያገለግላት የነበረው በርሻ ቦታ ነው በርሻ ያገረገረ ድግር ጠርቦ ይሄን በግብርናው ማንኛውም ሳይቃል አረጋዊ ሴፍ ይነብባል በተክርስቲያንም ሆነ ያው ባና ነብና ቢዘው ታረጋዊ ሴፍ ግብርና እንዴት እንደሆነ ወላድታ አምላክ እሱ ጋር ሆና ያገለግለች እሷ እንትን ትታረግለት ምግብ ያስፈሰችለት ድግር ጠርቦ ወፈ በስቶ ያንን እየሰራ ይላል እሷም ያገለግለች እየሰራች ነበር ይሄ የአባቶቻችን ቅር ሁሉ ነገር በረከት ጠፍቶብን ነበር አሁን ወደዚህ ወላድታ አምላክ ብሎ ሲመጣ እኔ በጣም ከምን በላይ ግን አልሰራሁም ለሰራ ግን ዝግጁ ነኝ እግዚአብሔር ይርዳኝ እኛም ደግሞ ዝግጁ ነን ስራ ለሚወድ ሰው ከጎኑ ልንሆን ግድ ይለናል ሀገራችንን ቆሎ እየበላን ማቆም አለብን ብለን እናምናለን ህዝቡንም የሥራ ፍላጎት እንዲኖረው ሰውም ከሀገሩ እንዳይወጣ መስራት እንደሚችል ያንን ለማበረታታት ነው እንግዲህ ብዙ የውጪ ከውጪ ሲኖር የነበሩ አሁን ወደዚህ መጥተው አብረውም እየሰሩ ያሉ አሉ በጣም እየረዱ ይሄም ደስ የሚል ሞራል ይመስለኛል አይደል በጣም ዓለማዊ ነገር ትተው ደግሞ ለውጥ ነው የነጩን ነገር ትተው ደግሞ መጥተው ወደ ሀገር ስራ አዎ ትክክለኛ መንገድ ብር ያገኛሉ ሰው ከነሱ ማለት ነው አረ በጣም ረዱን ከአሜሪካ ከምን የማይመጡት ነገሮች ከዛ መጥተው እዚህ ጋር ራሱ አርመዋል ከምንም በላይ ራሱ ጎበዝ ሆኗል በጣም ከምንም በላይ ይሄ የሰራው ዴት ማምላክ ራሱ በቃ እኔ እንጃ ለምን ይሄ መንፈስ ቅዱስ ስራ ስለሆነ ነው እንጂ እዚህ ላይ ራሱ ግብርና ላይ ሆኖ አሁን ከግብርና የሚመጡ እጭ ብሎ ነው የሚለው በጣም ብዙ ነገሮች አሉ እዛ ትነሄድም ራሱ ለመርዳትና እንደዚህ ላይ ደግሞ አንተ ታርማለህ እንዴ ምናምን ለማገዝም እንዴ የርባ ካንተስ ባምልታር ይድን ምናምን ነው የሚሉት ይንቁታል ጭቃይና ካህን ምናምን ጭቃ አይደለም ጭቃ አለ ጭቃ የሚሆነው ነገር የለም ጭቃ ሁሉ ነገር ነው ስላ መጀመሪያ እግዚአብሔርን ለማመስገንና ከመሬት መጀመሪያ የተሰጠ ነው ሁሉም ለመኖርም ሆነ ለምን ምርታማ በከተማም የተማረም ያልተማረም ሁሉ ነገር ለማድረግ ከመሬት የተሰጠን ስለሆነ መሬታችንን በትክክል በራሷ በሰጠው እንክብካቤ በማዕዷ በራሷን ጠብቀን በውሃም ከምንም ያለ ፈሳሽዋን ለማገልገል ዝግጁ ሆነን ነው እንጂ ታንሰራ እግዚአብሔርን ማማረርም አንችልም ግን መጨነቅም የለም ምንም የለም እግዚአብሔርን ያዘ ሰው መጨነቃችን ያለውን ነገሮች ያለው ሰው ሆኖ በጸሎትና ያለውን ችግር ለማስወገድ ያለበት እንጂ ፈርቶ ምናምን ሊሆንም አይችልም እምነበላለው የሚሰጥ ዘር ነው የዛሬ ለለት ነው ያለው አቡነ በሰማያትም ሲባል ለለት እንጀራችን እንጂ አመት አላለም ያመትም ቢኖር ግን ያንን ብለን አይደለም እንሰራለን ሁሉ ነገር ፍቃዱ የእግዚአብሔር ነው የሚያከናውል እግዚአብሔር ነው መጨረሻውን ያሳምርልን ማውራ ብቻ ከሆን እንድንተገብር እግዚአብሔር ይርዳን እግዚአብሔር ያክብርልኝ እግዚአብሔር ይስጥልኝ እሺ ሰላም ነው ሌላውም እንደዚህ ተብዬ ነበር አንድ አባት እንዲህ ብለው ያቃሉ ጸሎት ላይ ሆነው አቡነ ዘበሰማያት ይላሉ በቃ ከዚች ውጪ ምንም አይሉም አቡነ ዘበሰማያት ከዛ አልፍ ያለ ሰው ሰማቸውና እንዴ አባቴ
يتقدس مكبل انجي سيل ماش عبونا زبا سمايات بيي واتقالين ماش فقر وستي غنا غب سرطوال غنا التقب مستي هين انتنا قريو عافي نو وستي غنا المولا لينيم سلزي عهونم عبونا زبا سمايات عبونا زبا سمايات نوم ملو بلو تنا قروال انجدي هين راسون ليش على انجدي قوانقوالو بيامنا لونا ياملاك فقر وماش غنا واتقالين يتقدس مكابيه لمالت مجمرع ابونا زبا سماياتن بدن بلو وقو وسطو منمري مسلني على ابابالاچو انغدي انيام دمو املاكن يامسغنن ازي ادرسونال قطاون دمو باغزابير منفس قدوس تزاز بزون سرالن بلننا منالننا اهونم ود سرا يوم دمتات ماچ ديجالوين اني بزون بالاغزم تنش تنش نو مسبسبو لاي እንግዲህ ጀንም ከታለሁ ማለት ነው እግዚአብሔር ይስጥልኝ። ማታ አለባቸው በየክልሉ ያሉ በየክፍለ ሀገሩ በየሚያዩትን መሬት ሁሉ ለወረዳው ያሳወቁ ለምንድን ነው የማይሰራበት ብለው ቆርጦ ካልተነሳ ህብረተሰቡ መስራት አለበት መለወጥ አለበት እዚህ ጋር አቋማችን አንድ አድርገን ህብረተሰቡ ራሱ ከዚህ ቀደም ተናገረው ራሱ ኢትዮጵያ መንግስት መሆን ይችላልና ይሄንን ነገር ማበረታታት አለብን መቀስቀስ አለብን በአንድነት እንደዚህ ሰዎች ስራው እንዳንሰራ እንቅፋት የሆኑትን በጣም በአንድነት በህብረት ሆነን ልንቃወም ይገባል ምክንያቱም ይሄው የጤፍ ውድነት የእህል ውድነት ጠቅላላ ገበያ ላይ ቢወጣ ውድ ነው ግን ቦታ አጥተን አይደለም አርሰው መሬት አጥተን አይደለም ግን በጣም በስልጣን ላይ የተቀመጡ እኛ ብቻ እንደዚህ ብለው የሚሉትን በጣም ማስተካከል አለበት ሀገሪቱ አንድ ለማ ማለት ነው ችግር የለም እዚህ ጋር ማልማት ትችላላችሁ ይባል እዚህ ጋር ሳንቲም እየተጠየቀ ነው እዚህ ጋር በዝምድና እየተከደ ነው ይሄ ነው ያለው ችግርና ይሄ ካልተቀረፈ አይሆንም ህብረተሰቡ ያለውን በየክልሉ ያለውን መሬት ጾሙን ማደር የለበትም ብሎ ቆርጦ መነሳት አለበት እዚህ ልጆቻችንን ለማብላት የኑሮን ድነት ለማስተካከል እኛ ራሳችን አይተን ማለት እንደሌለብን አምናለሁ ሌላም ገና ብዙ ስራዎች አሉ ስራውን በሂደት ዛሬ እንግዲህ የበረከት ስራ መጣው የስራ ያገዙን ነው መጣው እዚህ ላገዙን ሁሉ እግዚአብሔር ይስጥልን እንላለን እንግዲህ ግብርና የማህበሩ ዋናና ቀንዱ መንገድ ነው ማለት ነው ህዝቡን ያነቃም ይመጣበት ነገር ነው ግብርና ትልቅ ስጦታ ነው እግዚአብሔር ይስጥልን ይሄን ይመስላል Thank you.
እንደገና ደግሞ በቆሎ እዛው መሬት ላይ እንዲደርቅ የተደረገው ዛሬ እየተሰበሰበ ይገኛል። እንደገና ደግሞ ሌላ መሬት ላይ እዛው መሬት ላይ ጤፍ የተነሳበት መሬት ላይ ደግሞ ሽንኩርት እየተከልን ወይም ደግሞ የበቀለ ይታያል ማለት ነው። አሁን ሁሉን ያ መሬት የሽንኩርት መሬት ነው የሚሆነው ማለት ነው። ሙሉ ሆኖ በቆሎም ያበሻ በቆሎም እንደዚህ ይኖረናል። እንግዲህ እንደዚህ ያለ ያለውን ስራና ሂደት እናሳያችኋለን ማለት ነው። እንግዲህ ያው በዚህ በመስኖ ውሃ እየተጠቀምን ነው ቀጣዩን ስራችንን የምንቀጥለው ማለት ነው። እንደምታዩት በጣም ፀሐይ ያለ ኃይለኛ ፀሐይ ነው ያለው። ማታ ደግሞ ጠዋት ደግሞ በጣም ቅዝቃዜ ያለ፣ ማታ እንደዚህ ቅዝቃዜ ያለ። እንግዲህ ጤፉም ደግሞ ይወቃና ሰብስበን ደግሞ እሱን ደግሞ እናሳያችኋለን ማለት ነው። እንግዲህ እንዳልኳችሁ ግብርና ላይ ትዕግስትና ሁሉ ነገር ወቅትና ሰዓት አለው። ያንን ተጠቅመን ነው በነብይ እግዚአብሔር ቅዱስ ሄኖክ የዘመን አቆጣጠር ተጠቅመን የዘራ ነው የሰበሰብ ነው በዛው መሰረት ነው ማለት ነው። እንግዲህ ይሄን ይመስላል። ያው ለብዙ ሰው እንዴት በዚህ ሰዓት በህዳር ወር ላይ ጥቅምት መጨረሻ ላይ እንዴት ይሰበሰባል የሚለው ነገር አለ። ወቅቱ አይደለም ታህሳስ ላይ ነው የሚታጨደው ጤፍ የሚለው ነገር አለ። ግን ጤፉም ሁሉም ደርሷል ማለት ነው። አሁን ቀጣይ ደግሞ ስንዴም አለን የምናነሳው። እንግዲህ በቆሎ፣ ጤፉ ይሄን ይመስላል ማለት ነው። እግዚአብሔር የተመሰገነ ይሁን፣ ለዚህ ደርሰናል። ቀጣይ ደግሞ ለዚህ አሁን በበጋ ወቅት ላይ ያሉትን ነገሮች የምናመርታቸውን ደግሞ ለህዝብ እናሳያለን ማለት ነው። ይህንን ይመስላል ፈጽሜ ያለው። እንግዲህ ቀጣይ መርሃ ግብር ይዘን ደግሞ እንቀርባለን። በመስኖ የሚተከሉትን የምናሳያቸውን ደግሞ ለእናንተ እናሳያለን። ይሄን ይመስላል። እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን ይምሃረን ወይሳነነ በርእት ተዋሕዶ ሃይማኖት ያጽናን ለይኩን።